እንዴት ናችሁ? ደህና ናችሁ? ዛሬ ብቅ ብለናል። እንዴት ናችሁ ውድ የሀሴት ዩቲዩብ ተከታታዮች? ዛሬም እንግዲህ በአዲስ ቪዲዮ መጥተናል። ቪዲዮ ከሰራን በጣም ቆየ። ጥያቄ ተጠይቀናል። እነዛን ጥያቄዎች እያነበብን እንመልሳለን ማለት ነው። ጥያቄውንም ያልመለስንላችሁ ልጆች ካላችሁ በጣም ይቅርታ። ያው በጣም ቢዚ ከመሆናችን አንጻር ነው። እኔም ከልጅቷ ጋር እሱም ደግሞ በስራ ቢዚ ስለሆነ ለዛ ነው። ግን ጥያቄያችሁን እያንዳንዱን ጥያቄ ዛሬ ለመመለስ እንሞክራለን። በጣም የሆነ የሚከብድ ጥያቄ ነው ያለው። ሀሴትዬ፣ የእኔ ጥያቄ ስማችሁን አስተዋውቁን፣ የየት ሀገር ልጆች ናችሁ የሚለው ከአንተ ስምክን ታስተዋውቃታለህ እና የት ሀገር እንደምትኖር እኔ ቤተሰቦቼም የተወልጄ ያደግኩበትም ጎጃም ነው። ተስፋውን ወርቁ አበበ እባላለሁ። አሁን የምኖረው ደግሞ ለንደን ነው፣ ዩኬ ነው። ኦኬ። እኔ ያለው ለጊዜው ማለት ነው። የት ሀገር ልጅ ነሽ ለሚለው ደግሞ ተወልጄ ያደግኩት ምንጃር ሰሜን ሸዋ አካባቢ ነው። እና ሌላ ጥያቄ ደግሞ በጣም የሚከብድ ጥያቄ፣ ቅድሚያ አንተን ነው የማጋፍጥ። ችግር የለውም። እግዚአብሔር ይሄ እግዚአብሔር እንግዲህ ያገናኘን እግዚአብሔር ነው። እሷ እንግዲህ ሸዋ ነች፣ እኔ ደግሞ ጎጃም ነኝ። የተዋወቅንበት 2018 ነው። 2018? አዎ 2010 አዎ 18 የተዋወቅነው። እሷ እንዳጋጣሚ ሌላ ሀገር ነበረች፣ እኔም ያው እዚሁ ነኝ። የተዋወቅነው ቡም ላደረገው አንድ ሁለት በፌስቡክ ባለቤቴን ያገኘኋት በፌስቡክ ነው። ከዛ አንዳንዴ ፌስቡክ እዚህ ጋር ጥሩ ነገሮችን ሰርቶልኛል ብዬ አመሰግናለሁ። እና እንደዚህ ጥሩ ነገሮችን የምናደርገው ነገር አሪፍ ነው፣ ለክፉ ነገር ሳይሆን ለጥሩ ነገር የምናደርገው ነገሮችን እንግዲህ ስንት ዓመታትን የተጠፉትን ሰዎችን ያገናኛል። ሚዲያዎች በተለይ ሚዲያውን ፌስቡክን፣ ኢንስታግራም፣ ቴሌግራም ምናምን ብዙዎችን ብንጠቀም ሰውን እናገናኛለን እናገኛለን። እንደዛ ቢሆን ኑሮ አሪፍ ነው ምናምን የቁረጠው ፍለጠው ሳይሆን ሰው በአምሳሉ ፍቅር ነው በቃ። እና እግዚአብሔር እንደዛ ብሎ ባለቤቴን አግኝቻታለሁ። እንግዲህ 2018 ተገናኝተን 2019 ተገባናል። እኔ ግን እዚህ ጋር የማስተካክልህ ነገር አለ። የተገናኘ ነው 2017 መጨረሻ አካባቢ ላይ ነው፣ ያው 2018 ሊገባ ሲል እና በነገራችን ላይ ግን በፌስቡክ እኔም ከሌላ ሀገር ነበር የምኖረው፣ ኢትዮጵያ አልነበረም። ከዛ በዛ አጋጣሚ ያው በፌስቡክ እንደተገናኘን ነግሯቸዋል። ነገር ግን አብዛኛው ጊዜ ፌስቡክ ለእኛ የጠቀመ ሌላ ሰው ይጠቅማል ማለት አይደለም። ብዙ ሰዎችም እየተጎዱበት ያለ ነገር ነው እና እኔ በወቅቱ አሁን ነገሮችን ረዘም ባናደርግላችሁም እኔ በፌስቡክ ስለተገናኝቼ ለትዳር ስለበቀው ሁሉም ሰው ለትዳር ይበቃል ማለት አይደለም። በዛ አጋጣሚ ብዙ አጭበርባሪ እና ብዙ የሚያታልሉ ያው ታውቁታላችሁ ብዙ ነገር ስላለ ማለት ነው። ለማንኛውም የሳይን ዛዛ ቡን እንደዚህ ፊት ለፊት ጥሩ ነው ወይስ መጥፎ ነው ብለን ማወቅ አንችልም። ያን ሰው ሳየው የሆነ ልቤ የደነገጠው ነገር አለ። ነገር ግን ቶሎ ብዬ ማመንም አልፈለግኩኝም። በዛ አጋጣሚ ደግሞ እሱ በጣም ጎበዝ ስለነበረ እንደዚህ ብድግ ብሎ ተነስቶ የኔ ቆንጆ የኔ ፍቅር ምናምን ምናምን የሚል ቃል ምንም ነገር አይወጣው ነበረ። በወንድምነት ብቻ አይዞሽ በርቺ። 8 ወር አውርተናል ነው በወንድምነት ምንም በቃ ምንም ፍቅር ምናምን የለ። የኔ እንደምትሆን ግን መጀመሪያ ላይ በቃ ልቤ ነግሮኛል፣ በቃ የኔ እንደምትሆን እግዚአብሔር ማለት ነው። ከዛ ማለት በቃ አወራታለሁ፣ ታንካራ እንድትሆን ብዙ ነገር በቃ ልክ ዲና በስደት እየኖርነ ታንካራ እንድትሆን ነው መመክራት፣ እንደ እህቴ እንደ ወንድም። እና 8 ወር ካወራን በኋላ ወደ አንድ አቅጣጫ ቡም አለ የፍቅር ጥያቄ።
አዎ እና ደስ የሚል ጊዜ ነበረ። ያው ልንላችሁ የፈለግነው በፌስቡክ ተዋውቀን ለትዳርም በቅተን አንድ ልጅ ደግሞ የአንድ አመት ልጅ አድርሰናል። አሁን ከተጋባን 3 አመት ጨርሰን ወደ 4 እየሄድን ነው። ልጃችን ደግሞ የአንደኛ አንድ አመት ሞልቷታል ማለት ነው። እና በዚህ አጋጣሚ በእኔ ላይ ላደረገው ሁሉ እግዚአብሔር ይመስገን። ሴት ልጅ እንደመሆኑ መጠን በዚህ በሰው አትጎጅም ወይ ደግሞ የተሻለ የትዳር ህይወት ይኖርሽ ብሎ ከእሱ ጋር አገናኝቶኛል። እና ፈጣሪን ሳላመሰግን ማለፍ አልፈልግም። ሁለተኛው ጥያቄ ደግሞ ሌላኛው፣ ማን ነው ቶሎ የሚናደደው ወይም ትዕግስተኛ ማን ነው ለማለት ፈልጋ ነው። ቶሎ የሚናደደው ሰው ማን ነው? አንቺ ነሽ ያ ቡግ የምትይኝ። እኔ በጣም ትዕግስተኛ ነኝ፣ እሷ ትመሰክራለች። አዎ በጣም እሱ ትዕግስተኛ ነው። የሴት ልጅ ቶሎ ትናደዳለች፣ ይታወቅ። ምንም ማድረግ አትችልም። የሴት ልጅ ቶሎ የመናደድ እንትን አላት እና ትዕግስተኛም እሱ ነው። ቶሎ የምናደደው እኔ ነኝ። ስንት ልጅ የመውለድ ሀሳብ አላችሁ? ስንት ልጅ የመውለድ ሀሳብ አለ? የእግዚአብሔር ፈቃድ ነው። እንግዲህ እኛ የምንወስነው አይደለም፣ ግን ያው እኛ የወሰነው እግዚአብሔር ጋር አራት ብያለሁ እኔ ብለናል። ግን እግዚአብሔር ፈቃድ ጋር ነው እንግዲህ ሁሉንም። እንግዲህ ፈጣሪ ነው፣ እኛ የምንወስነው ነገር አይደለም፣ እግዚአብሔር ጋር ነው እንግዲህ። ጥያቄም ስንት ልጅ ለመውለድ? እኔም አራት ልጅ ብዬ አስባለሁ፣ ግን አሁን ካለው አንጻር ሰው በሰው ሀገር በጣም ቤተሰብ ያስፈልጋል። የእውነት እኔ በወለድኩበት ጊዜ እናቴን ይቅርበኝ ያልኩበት ጊዜ ነው። ምክንያቱም በጣም ሰው ያስፈልጋል። እንግዲህ አይታወቅም ወይ አራቱን እንሞላለን ወይ የፈጣሪ ስራ ነው። እና መኖር የምትፈልጉበት ሀገር የት ነው? የት ነው መኖር የምትፈልጉበት ሀገር የት ነው? ይሄ ያስተናፍሳል። ሀገራችን ሰላም ቢያደርግ እኔ በሀገር መኖር የምፈልገው እግዚአብሔር ምስክር፣ ምንም ቢሆን ምን ኦርጋኒክ ምግብ ዘርቼ በራሴ እጅ መብላት እፈልጋለሁ። ሀገሬ ነው መኖር የምፈልገው ለወደፊቱ ማለት ነው። የሰው ሀገር ሀገር ምንም ብሪቲሽ በሆንም ምንም አገር ቤት መኖር እኔም አሁን ለጊዜው ያው ቢያንስ ትንሽ እስከምንሰራ ድረስ እዚህ ብኖር ደስ ይለኛል። እሱ እንዳለው ደግሞ ሀገር ሰላም ከሆነ ሀገር ቤት ብንኖር፣ ምክንያቱም እንደ ሀገርና እንደ እናት የሚሆን ነገር በዚህ ምድር ላይ የለም። እና ፍቅራችሁን በአንድ ቃል ተገላለጹ ወይም ግለጭለት የሚል ጥያቄ ነው። እርግጥ ማሚዬ እወድሻለሁ፣ አፈቅርሻለሁ፣ በጣም ነው የማከብርሽ። በአንድ ቃል የተባልከው በቂ የሆነ እንትን የሚል ቃል መስማት እፈልጋለሁ። ደግሞ ተጠይቃል ህይወቴ ህይወቴ ነች። አመሰግናለሁ። እኔም በቃ ማለት በአንድ ቀን አይከብድም። ኧረ ተው ጥያቄውን በአንድ ቃል እንጃ። በአንድ ቃል ግለጽ ነው። እኔ ህይወቴ ብዬሻል። እኔም በቃ ህይወቴ ነ ኮፒራይት እንዳይ ታቀል በጣም እንደምወድ ስለዚህ ህይወቴ። ቴንክ ዩ እናመሰግናለን። ለእኛ ሌላው ጥያቄ ለእኛ ላላገባ ነው ላልወለድ ነው ምን ትመክሮናላችሁ? ትዳር በእናንተ እንዴት ነው? ውይ ትዳር ልዩ ነው። አሁን ትዳር ሰው ይፈራል። እዚህ ጋር ትዳር ማለት ለእኔ ራሴን ያወቁበት ነው። አሁን አብዛኞቹ እንግዲህ ቤተሰብ፣ አክስት፣
አጎት ምናምን እንርዳ ያለን ግዜውን መፍጀት የለበትም። በሰው ሀገር ላይ ያላችሁ እህቶች ወንድሞች፣ ትዳር በጣም ትልቅ ነገር ነው። በጣም ጎደኞች በጣም እንዴ ትዳር እኮ አሁን ጀመረ ምናምን ሲባል ነበር፣ ግን ትዳር ትልቅ ነገር ነው። ትዳር በረከት ያገኛል። በቃ ትዳር ማለት በረከት ነው ለኔ። በቃ ትዳር በረከት ነው። ሰው ለምን ትዳርን እንደሚፈራ አይዶ ነው እግዚአብሔርና ትዳር ቀጥተኛ ህይወት ነው፣ ቀጥተኛ መንገድ ነው። እና እንግዲህ ትዳር አሪፍ ነው፣ ግን እግዚአብሔር ሲያገናኝ ነው፣ የእግዚአብሔር በረከት ሲጨምርበት ነው ትዳር ላይ። በጣም እና ትዕግስት ካንዳችሁ አንዳችሁ መቻቻል፣ ትዕግስት ሲኖር አንዱ ቦግ ሲል አንዱ ማብረድ አንዱ እንትን ሲል በቃ ትዕግስት መኖር እና መመካከር፣ መነጋገር፣ የምታደርጉትን ነገር ሼር መደራረግ ትዳር ማለት። እንደዛ ካልሆነ ክፍተት ሊኖር ይችላል። እና ትዳር ትልቅ ነገር ነው። ለማንም ማታወሪው ምስጢር ለባለቤትና ለሚስት የምታወሪው ትዳር ላይ የምታወሪው ነገር ነው። በቃ ትዳር ትልቅ ነገር ነው ለእኔ። እና እርግጥ ያው አሁን ደስተኛ ሁኜ ከስራ ስመጣ ቡና ተፈልቶ ምናምን ሰዓት ላይ ደግሞ እንግዲህ አይኔ ያለቀሰ ሽንኩርት ከተፋ ምናምን ምናምን እና እንደዛ አይነት ነገር ላይ እንግዲህ እግዚአብሔር አወጥቶልኛል። እግዚአብሔር ደግሞ እንግዲህ ለአዳም እኮ ሔዋን በጎኖ እንደተፈጠረች ለእኔ ተፈጠርልኛለች። እሺ። እና ደግሞ ቆንጆ ሊሰጥቶናል እግዚአብሔር አምላክ። ትዳር አትፍሩ፣ በቃ አትፍሩ። ግን የሚጠየቀውን ጥያቄ አትቸኩሉ። ለፍቅር ፍቅር ይቆይ ቢያንስ። ኧረ ፍቅር ይቆይ ብሎ ነገር የለም። አንዴ ፍቅር ከያዘ ያዘ ነው፣ እንደው ከደነው ያገናኝ። እዚህ ጋር ፍቅር ይቆይና አንድ ሰው በትዳር ላይ ትዳር አስቦ ዝም ብላችሁ አፈቀርኩ ሞትኩልሽ ምናምን የሚሆን ሳይሆን ትክክለኛ ትዳር ፈላጊ ሰው የተናገረውን ነገር አይረሳውም። መልሶ ዛሬ ዓመትን ብትጠይቂ እዛችሁ ላይ እንትኑ ላይ ነው የሚናገርሽ። እና ግን ትክክለኛ ሰው መሆኑን አለመሆኑን የምታውቁት እዚህ ጋር ትላንትና የተናገረውን ዛሬ ሊረሳ ይችላል። ግና አፈቅርኩሽ ሞትኩልሽ እንደዚህ ነው ከንተበ እያለ የሚያወራውን ነገር ሌላ ነገር ነው፣ በቃ እየደጋገመ ሌላ ነገር ነው። ይህን ትላንት ነው ወይም የሁለት ቀን በኋላ የተናገረውን ብጠይቂው አይመለስልሽም። ይሄ ሰው ደግሞ ለትዳር አይሆንም። የትዳር ሰው ከልብ ነው የሚመንጨው፣ ከልብ ነው የሚናገረው። ያኛውን ነገር አይረሳም። እዚህ ጋር ትኩረት ወይም ፖይንት ማድረግ አለባቸው። ኦኬ። አዎ እኔም እንደዛ ነው የምለው። ላላገባን ምን ትመክሪናለሽ ለሚለው ጥያቄሽ፣ እኔ ላላገባችሁ አግቡ ነው የምለው። እና ትዳር ቆንጆ ነው። ትዳር ደስ የሚል ልጅ ሲጨመርበት ደግሞ ይበልጥ በጣም ደስ የሚል የሆነ ራስን እኔ አሁን ልጄን እኔን የማይባት በቃ የሆነ ህይወቴ ናትና ልጅም ሲወለድ ደግሞ ይበልጥ ደስ ይላል። እና ፈጣሪ ከትክክለኛ ሰው ካገናኘ ትዳር በጣም ቆንጆ ነው። አግቡ፣ ውለዱ እና ደስ ይላል። በቃ አጠቃላይ ትዳር ደስ ይላል ብዬ አስባለሁ ለሁሉም ነገር። እና በቃ ደስ ይላል፣ አግቡ፣ ውለዱ ነው። አሁን ካለሽበት ሀገር እንዴት መጣሽ እና ከሰውስ ጋር እንዴት ልትግባቢ ቻልሽ ለሚለው ጥያቄ እኔ የመጣሁት ያው በሱ ምክንያት ነው የመጣሁት። እሱ ነው ያመጣኝ። እና ከዚህ ሀገር ሰው ጋር እንዴት ልትግባቢ ቻልሽ ምናምን። የዚህ ሀገር ሰው በነገራችን ላይ በማህበራዊ ኑሮ ላይ ምንም አንገናኝም። እንወጣለን እንገባለን፣ በቃ በምንም የእግዚአብሔርም ሰላምታ የማያጋጥምም አለና በምንም አንገናኝም። ግን ከሀገሩ ጋር እንዴት ተላመድኩ ለሚለው ቢሆንልኝ፣ ከሀገሩ ጋር የተላመድኩት አንደኛ እሱም እዚህ ሀገር ከኔ ቀደም ብሎ ብዙ አመት ስለኖረ ያው ዞር ዞር ብሎ በማየት እና እንደዛ ተላመድ ጋ ግልጽ ላድርግላችሁ። እንግዲህ የእሷ ጓደኛም ይጅም ወጣትም ሰፈሩንም መንገዱንም ማሳያት እኔ ነኝ እና ባለቤቴ ነች እህቴ ነች። እንደ እናት የምትከባከይም አሳብ የምትሰጠኝ
ሁሉም ነገር ስለሆነች ባለቤቴ ከሥራ መጥቼ እንኳን ከቤት ወጣን እንዝናናለን፣ ፓርክ እንሄዳለን፣ ኢንጆይ እናደርጋለን እና እንደዛ ነው። በቃ መሆንም ያለበት ይሄ ነው። አዎ፣ እዚህ ማህበራዊ ኑሮ ከሰው ጋር የለም። አንዳንድ ፕሮግራም ካለ ምናምን ትገናኝ ትችያለሽ። አዎ፣ እንኳን አይደለም እንደዚህ በየቀኑ ከዚህ ሀገር ሰው ጋር ከሀበሻ ጋር ራሱ እኛ ብዙ ግንኙነት የለንም። ማለትም በዓል ሲኖር የሆነ ፕሮግራም ሲኖር የእሱ ጓደኞች አሉ ምናምን፣ በዛ አጋጣሚ የሆነ ማህበራዊ ኑሮ አለ እንጂ ከዛ በስተቀር ብዙ እንደ ኢትዮጵያ ጎረቤቴ ነህ፣ ጓደኛዬ ነህ፣ ዘመዴ ነህ ምናምን ብለን ብዙ አብረን የምናሳልፈው ሰው የለም እና ይህንን ይመስላል። ለጠየቃችሁን ጥያቄ ከልብ ከልብ እናመሰግናለን። ሌላም ጥያቄ የምትጠይቁን ካለ ለመመለስ ፍቃደኛ ነን ማለት ነው። ይበልጥ እንድንሰራ ከፈለጋችሁ ደግሞ ሀሳብ አስተያየታችሁን ከስር በኮሜንት አሳውቁን፣ እናነባለን። በቀጣይ ደግሞ በአዳዲስ ቪዲዮ እንገናኛለን። አባወራው የምትለው ካለ ችኋለን። እሺ።